በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን አስመልክቶ የተሰጠ መግለጫ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሃይማኖቱን ለመጠበቅ እና ሃይማኖታዊ ጉዳዮችን በበላይነት ለመምራት የሙስሊሙን ማህበረሰብ አንድነት እና ህብረት በማጠናከር እምነቱን በነጻነት የሚተገብርበትን እና የሚያስፋፋበትን ሁኔታዎች ለማመቻቸት የተቋቋመ ሃይማኖታዊና ሀገራዊ ኃላፊነትን መሸከም የሚያስችል ብቃት ባላቸው የሃይማኖቱ ሊቃውንት ወይም ኡለማ የሚመራ የሃይማኖት ተቋም ነው። ሚያዝያ 23 2011 ሸራተን ላይ በተደረገ ጉባኤ የነበረው አመራር በተቋማዊ ለውጥ የጋራ ኮሚቴ በተሰየሙ 26 የሃይማኖቱን ሊቃውንት በያዘ የዑለማ ምክር ቤት እና በስሩ በተደራጁ ቴክኒካዊ ወይም ሙያዊ ድጋፍ በሚሰጡ 7 የቦርድ አባላት እንዲተካ መደረጉ ይታወሳል። በዑለማው ስር ሆነው ሙያዊ ድጋፍ እንዲሰጡ የተደራጁ የቦርድ አባላት ቦርድ የሚለውን ስያሜ በተለምዶ የሚሰጠውን የበላይ አመራርነትን ሚና ለራሳቸው በመውሰዳቸው በርካታ ያልተገቡ ድርጊቶችን ሲፈጽሙ ቆይተዋል። ችግሩን ለመፍታት ሙከራ ቢደረግም ከስህተታቸው ከመታረም ይልቅ የዑለማ ምክር ቤቱን ህልውና በመፈታተናቸው በጥር 18 2013 የእግድ ውሳኔ የተላለፈባቸው ሲሆን ዋና ዋና ጥፋቶች እንደሚከተለው ተጠቅሰዋል። ቦርዱ ከዑለማ ምክር ቤቱ ስራ አስፈጻሚ ይሁንታ እና ውሳኔዎች የጠቅላይ ምክር ቤቱን አስተዳደር በመያዝ የማንንም ስምምነት ሳያገኝ የአስተዳደር እና ፋይናንስ እውቀት እና የረጅም ጊዜ ልምድ ያላቸውን የሥራ ኃላፊዎች ከቦታቸው ላይ የማንሳት፣ ከሶስት አመራር በስተቀር ከዑለማ ሥራ አስፈጻሚዎች ብልጫ ያለው ደመወዝ ለራሳቸው የመወሰን፣ ሠራተኛው ከጠቅላይ ምክር ቤቱ ጋር ሰላማዊ ግንኙነት እንዳይኖረው እና በሥራ ዋስትናው ላይ ጥርጣሬ እንዲያድርበት የማድረግ፣ የጠቅላይ ምክር ቤቱን ማህተም በእጅ በማስገባት የክልል እስልምና ጉዳዮችን አልፎም የመስጅድ የባንክ አካውንቶችን የማገድ፣ ያልተገቡ ማስረጃዎችን ለፍርድ ቤት የመስጠት፣ ለሥራ ዘርፍ ኃላፊ ዑለሞች ማህተም የመከልከል፣ በኢድ ሶላት እና የሀጅ አገልግሎት ሥራ ወቅት በሙስሊሙ ማህበረሰብ መካከል ልዩነት የማድረግና የመከፋፈል ጥፋቶችን ሲፈጽም ቆይቷል። ቦርዱ የ2011 የሀጅ አገልግሎትን በራሱ በመምራት የጠቅላይ ምክር ቤቱ ብቸኛ ገቢ ከሀጅ አገልግሎት የሚገኝ ገንዘብ ሆኖ ሳለ ተገቢ ባልሆነ አሰራር እና ብልሹ ማኔጅመንት ምክንያት የቀደሙት ዓመታት የተሻለ ቁጥር ያለው ሁጃጅ የተላከ ቢሆንም የሀጅ ስርዓቱ ክንውን ባለቀ በሁለትና ሶስት ወራት ውስጥ ጠቅላይ ምክር ቤቱ ለሰራተኛ ደመወዝ እንኳ መክፈል በማይችልበት የፋይናንስ አቋም ላይ በመጣል ተቋማዊ አቅም አሳጥቶታል። ከ400 በላይ የሀጅ ተመዝጋቢዎች ገንዘብ አላግባብ እስከዛሬ ድረስ ሳይመለስላቸው እንዲቆይ አድርጓል። ቦርዱ ወደ ውጭ በስህተት ልኬዋለሁ የሚለው ገንዘብ ከበፊቱ ዓመት ከሀጅ ከተረፈው ገንዘብ ጋር ተጨምሮ እንኳን ለሀጅ ተመዝጋቢዎች መከፈል ያለበትን ገንዘብ እንደማይሸፍን እየታወቀ ገንዘባቸው ላለመመለሱ የዑለማ ምክር ቤት ስራ አስፈጻሚውን ወቅሷል። በጠቅላይ ምክር ቤቱ በተደራደረ ደንብ አንቀጽ 7 ንዑስ አንቀጽ 5 መሰረት የውጭ ኦዲተር የመሾም ስልጣኑ የጠቅላላ ጉባኤው ሆኖ ሳለ ቦርዱ ስልጣን ሳይኖረው በሕገ ወጥ መንገድ የውጭ ኦዲተር በመሾም የውጭ ኦዲት አስደርጊያለሁ በማለት ራሱን ከተጠያቂነት ነፃ ለማድረግ ሞክሯል። ጠቅላይ ምክር ቤቱንም ላላስፈላጊ ተጨማሪ ወጪ ዳርጓል። ይህን በተመለከተ ልዩ ምርመራ ተደርጎ በውጤቱ መሰረት የሚመለከተው ወገን በሕግ ተጠያቂ ይደረጋል። ቦርዱ አባላቱን ጨምሮ ተጠሪነቱ ለጠቅላይ ምክር ቤቱ የዑለማ ምክር ቤት መሆኑ በጠቅላይ ምክር ቤቱ የሽግግር ጊዜ መተዳደሪያ ደንብ አንቀጽ 6 እና 12 ላይ ቢደነገግም የዑለማ ምክር ቤቱ ስራ አስፈጻሚ የሚሰጣቸውን ውሳኔዎች በተደጋጋሚ ያለማክበርና የእምቢተኝነት ጥፋት ፈጽሟል። የዓመታዊ የሥራ ሪፖርት እና የሥራ እና የበጀት እቅድ ለሥራ አስፈጻሚ አባላት ወይም ለዑለማ ምክር ቤት ጽሕፈት ቤት ሳያቀርብና ሳያጸድቅ ያለ ሥልጣኑ ለሰላም ሚኒስቴር በሸኚ ደብዳቤ ልኳል። ቦርዱ ከዑለማ ምክር ቤቱ ሥራ አስፈጻሚ እውቅና እና ፈቃድ ውጭ ስብሰባዎችን የማካሄድ፣ መግለጫ የማውጣት፣ በተለይም ጥር 9 ቀን 2013 የክልል መጅሊሶች ቦርድ አባላትን በመሰብሰብ በሰጠው መግለጫ በመተዳደሪያ ደንቡ የቦርድ ጠቅላላ ጉባኤ የሚባል ነገር ሳይኖር የቦርዶች ጠቅላላ ጉባኤ አካሄዳለሁ በማለት፣ የክልል መጅሊሶችን የማደራጀት ስልጣን ሳይኖረው አደራጃለሁ በማለት የጠቅላይ ምክር ቤቱን የአመራር አባላት በሐሰት በመወንጀል ፖለቲካዊ ቃና ያላቸውን አሉታዊና አሉባልታዊ ቃላትን በመጠቀም የተቋሙን ገጽታ የማበላሸት ጥፋቶችን ሰርቷል። መፈንቅለ መጅሊስ ሴራ ያለበት ስብሰባ አካሂዷል፣ በተግባርም ለመፈጸም በመግለጫው አመላክቷል። እነዚህን ድርጊቶች መሰረት በማድረግ የዑለማ ምክር ቤቱ ስራ አስፈጻሚ የቦርዱን ጥፋተኝነት በሙሉ ድምፅ ያረጋገጠ ሲሆን እግዱን ደግሞ በአብላጫ ድምፅ
ወስኗል። ውሳኔውን ተከትሎ ቦርዱ የጠቅላይ ምክር ቤቱን ባለ አርማ ወረቀት እና ህጋዊ ማህተም ከስራ አስኪያጁ ከመረከብ ባሻገር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አመራር ቦርድ ጽህፈት ቤት የሚል ህገወጥ የራስጌ እና ክብ ማህተም በማስቀረጽ ህገወጥ ድርጊት ፈጽመዋል። ይህን ጉዳይ ጠቅላይ ምክር ቤቱ በህግ አግባብ የሚከታተለው መሆኑን እናሳውቅ እንወዳለን። በየሚዲያው የሚነገረው የስድስት ወር የሽግግር ጊዜ ገደብ በግለሰብ ደረጃ የተነገረ እንጂ የስራው ክብደት እና ውስብስብነት ተጠንቶ የባለድርሻ አካላት አስተያየት ተሰጥቶበት በዑለማ ምክር ቤት አባላት ውይይት ተደርጎበት ስምምነት ላይ የተደረሰበት የጊዜ ገደብ አይደለም። የስራውን ክብደት መሰረት ያደረገ የጊዜ ገደብ ለማስቀመጥ ታህሳስ 2012 ላይ የተወሰነ ቢሆንም አመራሩ ባጋጠሙት ተደራራቢ ችግሮች ምክንያት የጊዜ ገደብ ማስቀመጥ አልተቻለም። ጠቅላይ ምክር ቤቱ የክልል መጅሊሶችን በአዲስ መልክ ለማደራጀት ባደረገው እንቅስቃሴ የአዲስ አበባ ከተማ መስተዳደርን፣ የኦሮሚያን፣ የደቡብን፣ የቤኒሻንጉልን እና የጋምቤላ ክልሎችን ያደራጀ ቢሆንም ከሞላ ጎደል በሁሉም ክልሎች ላይ የአንድ ወገን የበላይነት በመስፈናቸው በርካታ ክሶችና አቤቱታዎች በመቅረባቸው ስራ አስፈጻሚው እነዚህን አቤቱታዎች በማስተናገድ ሰፊውን ጊዜ ያባከነ ሲሆን አሁንም ድረስ በማስተናገድ ላይ ይገኛል። የድሬዳዋ ከተማ አስተዳደር፣ የሶማሌ እና የሐረሪ ክልል መጅሊስ አመራሮች አዲሱ አመራር ከመረከቡ በፊት የቀድሞውን መጅሊስ አመራሮች በማባረር በአንድ ወገን አባላት የተያዙ ሲሆን በጠቅላይ ምክር ቤቱ በኩል ሁሉንም ወገኖች በማሳተፍ ለማደራጀት የተደረገው ሙከራ ሳይሳካ ቀርቷል። በአዲስ መልክ የማደራጀቱ ስራ ቀጣይ ቢሆንም ቀሪዎቹ የአማራ፣ የትግራይና የአፋር ክልል መጅሊሶች በነበሩት የመጅሊስ አመራሮች ስር የቀጠሉ ሲሆን በትግራይ ያለው ተጨባጭ የክልል ሁኔታ ባለመፍቀዱ በአማራ ክልል በአስተዳደሩ ውስጥ በተፈጠረው ችግር ከዚያም በኋላ በተከሰተው የኮሮና በሽታና በጠቅላላ የሁኔታዎች አለመመቻቸት ምክንያት የስድስት ክልሎች የመጅሊስ አመራሮች በአዲስ መልክ አልተደራጁም። በውስብስብ ውስጣዊ ችግሮችና ህልውናን በሚፈትን ውጫዊ ችግር ቢወጠርም በጠቅላይ ምክር ቤት ደረጃ በዑለሞች መካከል ከጊዜ ወደ ጊዜ ጥሩ የመግባባት ስሜት በመፍጠር ተቋሙ የዕለት ተዕለት ተግባሩን ከማከናወን ባሻገር ጠቅላይ ምክር ቤቱ በሙፍቲያችን አመራር አማካኝነት ህጋዊ እውቅናን በአዋጅ አግኝቷል። ኮለ ነፃ እስላማዊ የባንክ አሰራርን አስፈቅዷል። ለአፍሪካ ዓለም አቀፍ መስጅድ እና እስላማዊ ማዕከል መገንቢያ 30,000 ካሬ ሜትር ቦታ መዲናችንን ብርት ላይ ከመንግስት መረከብ ችሏል። በቀጣይም ጠቅላይ ምክር ቤቱ ዑለሞችንና ምሁራን በማሳተፍ ለጠቅላይ ምክር ቤቱ ህጋዊ እውቅና ከሰጠው አዋጅ ጋር በማጣጣም ህገ ደንቦችንና ልዩ ልዩ የአፈጻጸም መመሪያዎችን የማውጣትና መዋቅሩን በተዋረድ እስከ መስጅድ ድረስ የማውረድ የተለያዩ የባለድርሻ አካላትንና ህዝባችንን በማሳተፍ የአፍሪካ ዓለም አቀፍ መስጅድ እና እስላማዊ ማዕከልን የመገንባት እንዲሁም የሙስሊሙን ማህበረሰብ አንድነትና ህብረት የማጠናከር ስራዎችን የሚያከናውን መሆኑን ልናሳውቅ እንወዳለን። እውነታው ይህ ሆኖ ሳለ ስራቸውን ፈጽሞ ወደ ግል ጉዳያቸው ከገቡት ከተቋማዊ ለውጥ ኮሚቴ 9 አባላት መካከል የተወሰኑት ግለሰቦች የእስልምናና የሙስሊም ብቸኛ ተቆርቋሪና ተጠሪ እንደሆኑ በመቁጠር ህዝቡን እያደናገሩ ይገኛል። እነዚህ የተወሰኑ ግለሰቦች መሆኑ ሁኔታውን በማራገብ ላይ ያሉ ሚዲያዎች የቦርድ አባላት መታገድን ተከትሎ ያሳዩት ባህሪ የቦርዱ አባላት በእነማን ተጽዕኖ ስር እንደነበሩ ከማሳየት ውጭ የጠቅላይ ምክር ቤቱን ውሳኔም ሆነ አካሄድ አይቀይረውም። ይህንኑ ተከትሎ የሀገር ሽማግሌዎች በጉዳዩ በመግባታቸው ጠቅላይ ምክር ቤቱ ብዥታውን ለመግፈፍ መግለጫ ሳይሰጥ ቆይቷል። ሆኖም ከሽማግሌዎች መካከል የተከበሩ አባላት ቢኖሩበትም የሽምግልናው ሰብሳቢና የተወሰኑ አባላት የሽምግልና ስነ ምግባርን ያልተላበሱ በመሆናቸው ሽምግልናው ሊቋረጥ ችሏል። በመሆኑም ህዝባችን ለአሉባልታና ውዥንብር ቦታ ሳይሰጥ ጠቅላይ ምክር ቤቱ የሃይማኖት ተቋም እንደመሆኑ የሃይማኖት ሊቃውንትን ወይም የዑለሞችን የበላይ አመራርነት ተቀብሎ አንድነቱን ጠብቆ እጅ ለእጅ ተያይዞ ንቁና ሰላማዊ ተሳትፎ ማድረግ ከጠቅላይ ምክር ቤቱ ጎን እንዲቆም ጥሪያችንን በአላህ ስም እናስተላልፋለን። አላህ የሀገራችን አንድነትና የህዝባችንን ሰላም ይጠብቅልን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ምክር ቤት የካቲት 2 ቀን 2013 ዓመተ ልደት